ኦሮሞ ነጻነት ግንባርን በተለያየ ወቅት የተለያዩ ሰዎች መርተውታል። የኦሮሞ ነጻነት ግንባርን ከመሰረቱና ከመሩ ሰዎች ውስጥ አንዱ አቶ ገላሳዲልቦ ናቸው። አቶ ገላሳዲልቦ የተወለዱት ምስራቅ ወለጋ ነቀምት ከተማ ሲሆን እስከ ሁለተኛ ደረጃ ድረስ ትምህርታቸውን በዚያው ተከታትለዋል። የኦሮሞ ነጻነት ግንባርን ከመሰረቱና ከመሩት ውስጥ በድሜ ትንሽ መሆናቸውን ባንድ ወቅት የተናገሩ ሲሆን የሰውነታቸው መጎሳቆል ሰዎች ከድሜያቸው በላይ እንዲገምቱ እንዳደረጋቸው ተናግረዋል። የኦሮሞ ነጻነት ግንባርን ለመምራት እድል ያገኙት በታሪክ አጋጣሚ መሆኑንም ይናገራሉ። የመጀመሪያዎቹ የኦነግ መሪዎች በሶማሊያ መገደላቸውን ሲያስታውሱ በሰዓቱ ድርጅታችን ከውስጥም ከውጭም የገጠመው ጫና ነበር ብለዋል። ይህንንም ሲናገሩ በትጥቅ ትግል ጊዜ የኦሮሞ ነጻነት ግንባር አመራሮች ወደ ሶማሌ በሄዱበት ጊዜ መስዋዕት በመሆናቸው ወይም በመገደላቸው ድርጅቱ ከፍተኛ የሞራልም የስነ ልቦናም ችግር ገጥሞት የነበረ እንደሆነ አውስተዋል። ድርጅቱን እንደገና ማቋቋም፣ ሰራዊቱን ማረጋጋት የመሰሰሉ ስራዎችን እንደሰሩ ተናግረው ኋላም ድርጅቱን በሊቀመንበርነት መርተውት ነበር። የኦሮሞ ነጻነት ግንባርን ስኬት ሲናገሩም የኦሮሞ ህዝብ አሁን ማን እንደሆነ ያውቃል። እዚህ ለመድረስ ረጅም ጉዞ ተጉዘናል። ብዙ ችግሮች ገጥመውናል። ጓዶቻችንንም ተሰውተውብናል። ኦነግ ምንም አልተሳካለትም ተብሎ ቢታማም ትልቁ ስኬትና የሚያጽናናን በሚሊዮኖች የሚቆጠሩ በሰፊ መሬት ላይ የሚኖሩ ህዝቦችን ልብ አሸንፏል። አምሯቸውንም ወስዷል። ስለመብቱ እንዲታገል ማድረጉን እንደ ስኬት እቆጥረዋለሁ ብለዋል። አቶ ሊንጮ ለታ፣ ዶክተር ዲማ ነገውና ራሳቸው አቶ ገላሳዲልቦ ትጥቅ ትግልን ከመቀላቀላቸው በፊት ሶስቱም ዮሐንስ የሚል ስም በወላጆቻቸው ወጥቶላቸው መጠሪያቸውም ነበር። ይሄ አጋጣሚ ነው ወይንስ ምንድነው ተብሎ ለአቶ ገላሳ ባንድ ወቅት ለቀረበላቸው ጥያቄ አጋጣሚ ብቻ መሆኑን ተናግረዋል። ሶስቱም ከተለያየ አካባቢ የመጡ ሰዎች መሆናቸውና የተወለዱበትም ወቅት እንደሚለያይ አውስተው ሶስቱም በአንድ ድርጅት ከፍተኛ አመራር መሆናቸው የታሰበበት ምንም ነገር አለመኖሩን አስገራሚ አጋጣሚ ብቻ እንደነበረም በትግል ሂደት ውስጥም ዶክተር ዲማ ነገው፣ አቶ ሊንጮለታም ራሳቸውንም ጨምሮ ስማቸውን እንደቀየሩና ያሁን መጠሪያቸውን እንዲያዙም ተናግረዋል። አቶ ገላሳዲልቦ ከ7 አመት በኋላ በስደት ከሚኖሩበት አውሮፓ ተመልሰው በሀገራቸው መኖር የጀመሩ ሲሆን የፓርላማ አባልና የኢንዱስትሪ ንግድ ቋሚ ኮሚቴ ምክትል ሰብሳቢ ሆነው ያገለግሉም ነበር። አቶ ገላሳ ህይወታቸውን በሙሉ ላመኑበት ትግል በጽናት በመኖር ቤተሰብ ያልመሰረቱና ልጆችም ያላፈሩ እድሜ ልካቸውን ለህዝቦች ነጻነት በመታገል ራሳቸውን በመስዋዕትነት ያበሩ እንደነበሩ ተነግሮላቸዋል። አቶ ገላሳዲልቦ ከትላንት በስቲያ ለሊት ከዚህ ዓለም በሞት መለየታቸው የተነገረ ሲሆን የቆየባቸው የልብ ህመም ተነስቶ ሊሆን እንደሚችል ወዳጆቻቸው ይናገራሉ። አቶ ገላሳ የቀብር ስነ ስርዓት ቅዳሜ መጋቢት 24 በመንበረ ጸባኦት ቅድስት ስላሴ ካቴድራል መካነ መቃብር እንደሚፈጸም የህዝብ ተወካዮች ምክር ቤት አስታውቋል። ለወዳጅ ዘመዶቻቸው ከልብ መጽናናትን እመኛለሁ።